በኢየሱስ ክርስቶስ ስም ሰላም ላችኋለሁ። በተለያየ ያለማችን ክፍል ላይ ሆናችሁ ሲጂቲቪ የምትከታተሉ የሲጂቲቪ ተከታታዮች አገልጋይ ቢኒያም ነኝ ከክራይስት ጂሰስ ላይፍ ኢንተርናሽናል ቸርች አብሮኝ የቤተ ክርስቲያናችን አገልጋይ የሆነ ወንድም ዶክተር አቤኔዘር ከኔ ጋር አለ። ዛሬ በወቅታዊ ጉዳይ ላይ አጠቃላይ የእግዚአብሔርን ቃል የምንማርበትና የምንመለከትበት ጊዜ ይሆናል። ስለዚህ እግዚአብሔር መልካም ጊዜ እንደሚሰጠን እናምናለን። መጽሐፍ ቅዱሳችን ለእያንዳንዱ ወቅታዊ ሁኔታ ለእያንዳንዱ ነገር ተጨባጭ ሆነ አስተምሮአለውና ከዚህ ከእግዚአብሔር ቃል ዘላለማዊ ከሆነው ከእግዚአብሔር ቃል አንጻር ያለንበትን ዘመን እንዴት ነው የምንቃኘው ያለንበትን ሁኔታ እንዴት ነው የምናልፈው የሚለውን ነገር ዘላለማዊው ከሆነው ከእግዚአብሔር ቃል አንጻር እንመለከታለንና ወደ እግዚአብሔር ቃል ትምርት ከመግባታችን በፊት ስለ እግዚአብሔር ቃል አንድ ነገር መናገር ፈልጋለሁ። ማለት አሁን እኔና ወንድሜ እዚህ ቁጭ ብለን በመናደርገው የእግዚአብሔር ቃል ውይይት ላይ የምንወያየው ወደናንተ ይዘን የምንመጣው ይሄን ቪዲዮ በመተመለከቱ ሰዎች ዘንድ ሁሉ ይዘን የምንመጣው የሕያው የእግዚአብሔርን ቃል ነው፣ የአምላካችንን ቃል ነው። የአምላካችን የእግዚአብሔር ቃል ደግሞ እንደ ሰው ቃል ተራ ቃል አይደለም። የሰው ቃል ድምጽ ነው። የሰው ቃል መልእክትን የሚያደርስ ድምጽ ነው። የእግዚአብሔር ቃል ግን ከድምጽ ያለፈ የራሱ የእግዚአብሔርን ህይወት የተሸከመ መስራት የሚችል መንቀል የሚችል መትከል የሚችል መለወጥ የሚችል ቃልን ነው የምንነጋገረው። እግዚአብሔር ለመዳስ ህዝቡን ለማዳን ሲነሳ የሚልከው ቃሉን ነው። ከመከራቸውም ሁሉ አዳናቸው ይላል። ቃሉላ ከፈወሳቸው ደግሞም ከመከራቸውም ሁሉ አዳናቸው ይላል። ስለዚህ አሁን እኛ የምናወራው ቃል ሰዎችን ከመከራ ሁሉ ማዳን የሚችል ቃል ነው። ከገባችሁበት ነገር ሁሉ ማውጣት የሚችል ቃል ነው። ኢሳይያስ መጽሐፍ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰማይ ዝናብ ከሰማይ ወርዶ ምድርን ታፈራ ዘንድ ታበቅል ዘንድ እንደሚያደርጋት እንደሚያረካት እንደሚያረሰርሳት እንዲሁ ከኔ አፍ የሚወጣው ቃል ዝናብ ከሰማይ ወርዶ ምድርን ለፍሬ እንደሚያዘጋጃት ሁሉ በከንቱ ተመልሶ ወደ ሰማይ እንደማይመለስ ሁሉ ልክ እንዲሁ ነው ይላል። ከኔ አፍ የሚወጣ ቃል የእግዚአብሔር ቃል ወደናንተ ህይወት መጣ ማለት የእግዚአብሔርን ቃል እንደ እግዚአብሔር ቃል ተቀበላችሁት ማለት ሰማይ በምድር ላይ ወርዶ ዝናብ በምድር ላይ ወርዶ ምድር ላይ የሚሰራውን ስራ አይነት ስራ በእናንተ ህይወት ይሰራል ማለት ነው ቅዱሳን። ስለዚህ አሁን ስናወራ እንደው የኛ ወሬ አርጋችሁ እንዳትቀበሉ፣ የምንናገረው የእግዚአብሔርን ቃል ስለሆነ የምናስተምረው የእግዚአብሔርን ቃል ስለሆነ እንደ እግዚአብሔር ቃል ስልጣን እንዳለው ቃል ሰማያትን እንደፈጠረ ቃል ምድርን እንዳጸና ቃል ዕብራውያን መጽሐፍ ላይ ሲናገር ይኸው አሁን የምታዩት ሰማይ አሁን የምታዩት ምድር የዚህ የዩኒቨርሱ ሲስተም ጸንቶ የቆመው ይላል በእግዚአብሔር ቃል ነው ይላል። በስልጣኑ ቃል ደግፎ ይዟል ይላል። ስለዚህ ዩኒቨርስን ያጸና ቃል ነው ወደናንተ የምናመጣው። ሰማያትን ያጸና ቃል ምድርን ያጸና ቃል ከምንም ነገር መፍጠር የሚችልን የእግዚአብሔርን ቃል ነው ወደናንተ ይዘን የምንመጣውና አሁን سنማማር አሁን سنናወራ የእግዚአብሔር ቃል በእናንተ ህይወት ላይ ነጻነትን ያመጣል። የእግዚአብሔር ቃል በእናንተ ህይወት ላይ መፈታትን ያመጣል። በምንም አይነት ሁኔታ ውስጥ ብትሆኑ በምንም አይነት ችግር ውስጥ ብትሆኑ በምንም አይነት ፍርሃት ውስጥ ብትሆኑ ከፍርሃት ሊያድን የሚችልን የእግዚአብሔርን ቃል በዚህ እንማራለንና አብራችሁን ከኛ ጋር በመንፈስ ተገናኝታችሁ አብራችሁን እንድትማሩ ይሄንን ትምርት ጋብዛችኋለሁ። እግዚአብሔር ቃሉን እንዲያበራልን የምንማረውን ቃል በመንፈሳችን ላይ ማብራቱን እንዲያደርግልን አጭር ጸሎት እናድርግና ወደ ትምርታችን እንሄዳለን። ሁላችንም አንድ ላይ እንጸልያለን። እግዚአብሔር በቃል ውስጥ እንዲናገራችሁ መንፈሳችሁን የሚያገኝ ቃል ካላችሁበት ሁኔታ ውስጥ የሚያገኝ ቃል ይሄንን ቪዲዮ ስትመለከቱ መነሳት እንዲሆንላችሁ መውጣት እንዲሆንላችሁ መበርታት እንዲሆንላችሁ መታደስ እንዲሆንላችሁ እግዚአብሔር ቃሉን ወዳንቺ እንዲልክ እግዚአብሔር ቃሉን ወዳንተ እንዲልክ ሁላችንም አብረን እንጸልያለን። አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስለዚህ ሰዓትና ስለዚህ ጊዜ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እግዚአብሔር ሆይ በፊትህ አለ ሁላችን ባንተ ቃሎች ፊት አለን። በሚመለከቱን በሚያዩን ሁሉን በሚመለከቱ በአይኖቹ ፊት ተብሎ ተጽፏል። በምትመለከተን ባንተ ቃሎች ፊት አለን።
እግዚአብሔር ሆይ ካለንበት ነገር ከገባንበት ነገር ከፈራንበት ነገር ከተያዝንበት ነገር መንጥቆ ሊያወጣን የሚችል የቃል ብርሃን ዛሬ በመንፈሳችን ላይ እንዲበራ በጌታ በኢየሱስ ስም እንጸልያለን። አሁን በዚህ ስፍራ ላይ سنነጋገር ይሄን ቪዲዮ ሲመለከቱ እግዚአብሔር ሆይ በእያንዳንዳችን ላይ የቃል መንፈስ እንዲመጣ ቃልህ እንዲያገኘን እንዲያበረታን እንዲያጸናን መንፈስ እንዲገባብን ደግሞ በርትተን መቆም እንዲሆንልን ድጋሚ መነሳት መታደስ እንዲሆንልን ኃይላችንን በቃል ውስጥ እንድታድስልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ እግዚአብሔር ሆይ ከቃልህ መማርን ወዳለንና ቅዱሱ መንፈስህ ይሄንን ቪዲዮ የሚመለከቱትን እንዲያስተምር በዚህም በእኛ መሃል መንፈስ እንዲንቀሳቀስ መንፈስህ እንዲሰራ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ በሰማይና በምድር ላንተ ብቻ ይሁን። አሜን። በኢየሱስ ስም አሜን። ቅዱሳን እንግዲህ አሁን ቀጥታ ትምርታችንን እንጀምራለን። በዋናነት ትኩረት አድርገን የምንማረው አሁን ካለንበት ሁኔታ አንጻር ከእግዚአብሔር ቃል ውስጥ ስለ እምነትና ስለ ፍርሃት ሁለቱን ነገር በማነጻጸር እኛ እንደ አማኝ እንደ ቅዱሳን የእግዚአብሔር እንደ እግዚአብሔር ልጆች ሊኖረን የሚገባውን የእምነት ልክ ዛሬ ከእግዚአብሔር ቃል ውስጥ እንመለከታለን። ቀደም እንደነገርኳችሁ የቤተ ክርስቲያናችን አገልጋይ ዶክተር አቤኔዘር አብሮኛል። ከሱ ጋር የእግዚአብሔርን ቃል አብረን እንማራለን። ዶክተር እንኳን ደህና መጣ። ክብር ለእግዚአብሔር ይሁን። ጌታ መልካም ነው። ሁልጊዜ በደረስንበት ሁሉ የተሸከመንን የሚሸከመንን የሚያኖረንን እግዚአብሔርን ቃል እናገራለንና አሁንም በመንነጋገረው ውስጥ ያለ የእግዚአብሔር ቃል መንፈስ አለ። ይህ መንፈስ ጊዜን ርቀትን ሁሉ አልፎ የሰውን ልጅ ማጽናት ማበረታት እንደሚችል የተፈገመገመውን ማንሳት እንደሚችል እናምናለንና ከቃሉ ለአይምሮ ብቻ ከመሰጠው ቃል ባለፈ የእግዚአብሔርን መንፈስ እንካፈላለን። በዚህ ጊዜ እንግዲህ ፓስተር ቅድም ጀምረህ እንደተናገርከው አሁን ያለንበት ጊዜ ሁሉ ሚዲያዎች የሚያወሩት ቲቪያችንን بنከፍት ኢንተርኔት ላይ بنመለከት እነዚህ ሁሉ የሚያወሩት ስለ አንድ ነገር አለና የዓለምንም ፊትና የዓለምንም መልክ እየቀየረ እንደው እንደኛ ሀገር ያሉትን ብቻ ሳይሆን ታላላቅ ሀገሮችንም ሁሉ ያስጨነቀና ያስፈራ ያለበት ነው። ዓለም ይሄንን ለመቀልበስ ለማስተካከል trillions of dollars እየመደቡ ለማስተካከል ዓለምን ሁሉ ያነጋገረና እየቀየረ ያለ ኢቨንት ላይ ነው ያለነውና የእግዚአብሔር ቃል ሲናገር የሚሰማኝ በርጋታ ይቀመጣል ከመከራ ስጋት ያርፋል ይላልና በዚህ ተርሞይሉስ በዚህ ንቅናቄ በዚህ እንቅስቃሴ ውስጥ ሆነን ሰላምን የሚሰጣውን ረፍትን የሚሰጣውን የእግዚአብሔርን ህይወት መንፈስ የሆነውን ቃል እንነጋገራለን። እንግዲህ ፓስተር አሁን እንግዲህ በእኛ አድሜ ላሉ ሰዎች የመጀመሪያው ከ2008 ዓመተ ምህረት እንደተከሰተው ሳይሆን በአሁን ማግኒቱድ በአሁን ስፋት ሲከሰት ኮቪድ-19 እንግዲህ በኔ እድሜ አትሊስ ለመጀመሪያ ጊዜ ነው። ግን የመጀመሪያ አይደለም በመድር ላይ እንደዚህ አይነት ሰዎችን ሁሉ አታክ ያደረገ ወይም ፓንደሚክ ይሆን ዓለምን ሁሉ መላ ዓለምን ሁሉ የነካ ነገር ሲኖር ከመቶ ዓመት በፊት ከ50 ሚሊዮን ሰዎች በላይ ከ17 እስከ 50 ሚሊዮን የሚጠጉ ሰዎችን ስፓኒሽ ፍሉ በሚል ዓለምን ሁሉ ያዳረሰ ነበር። በ14ኛው ሴንቸሪ እንደዚሁ እንግዲህ እስከ 200 ሚሊዮን ድረስ ሰዎችን ገሏል የሚባል ብላክ ዴይ የተባለ ስም የተሰጠው ነበር። እንግዲህ ሲዝኖች አልፋሉ። እነዛ ሁሉ የዓለም መጨረሻዎች አልነበሩም። እነዛ ከዛ በኋላ ህይወት ይቀጥላል። ከዚህም በኋላ ህይወት ይቀጥላል። ነገር ግን በዚህ ሲዝን ውስጥ ይያለን አንድ ነገር ዶሚኔት እንዳያረገን አንድ ነገር እንዳይገዛን ራሳችንን ማስለመድ አለብን። የፍርሃት ተቃራኒ ሳይድ ላይ ቆሞ ያለው የእምነት ተቃራኒ ሳይድ ላይ ቆሞ ያለው ፍርሃት ነው። ፍርሃት ነውና ስለ ፍርሃት እንግዲህ እንደ ሳይኮሎጂስቶችም እንደሚያወሩት ፍርሃት ራሽናል የሆነ ፍርሃት የሚባል አለ፣ ኢራሽናል ተገቢ የሆነ ፍርሃትና ተገቢ ያልሆነ ፍርሃት የሚባል አለ። ለምሳሌ ድንገታው በመካከላችን እሳት ቢነድ አሁን እንደተቀመጥነው ተረጋግተን አንቀመጥም። ማቼ
አንዳችን እንሮጥ ይሆናል ወይ አንዳችን እሳቱን ለማጥፋት እንሞክር ይሆናል። ይሄ ናቹራል የሆነ የሰው ሪአክሽን ነው፣ ለፍርሃት የሚኖረው ሪአክሽን ነው። ይሄ እንግዲህ ራሽናል ነው። ራሳችንን ከዛ ነገር ለመጠበቅ የምንወስደው ሜጀር ወይም እርምጃ ይሆናል ማለት ነው። ሰርቴን አደጋ አለ ብለን ስናስብ ያንን ለመከላከል የምንጠቀመው ሜጀር ይሆናል። ኢራሽናል ደግሞ የሚባል አለ፣ አግባብ የሌለው ፍርሃት የሚባል አለ፣ ፎቢያ ተብሎ የሚጠራው ማለት ነው። የእግዚአብሔር ቃል ጳውሎስ ለጢሞቴዎስ ሲነግረው የኃይልን የፍቅርንና ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም ይላልና ስፒሪቹዋል ኦሪጂን ያለው መንፈስ ከነገሩ በላይ ነገሩንም አግንኖ ከነገሩም ግዝፈት በላይ እኛን መቆጣጠር እኛን ክሪፕል እኛን ሽባ ሊያደርገንና ሊያስቆመን የሚችል ደግሞ መንፈሳዊ ዓለም ከጨለማ ዓለም የሚላክ ፍርሃት አለ። ይህንን ፍርሃት የምንዋጋበት ይህንን ፍርሃት የምናሸንፍበት ይህንን ፍርሃት አልፈን እግዚአብሔር ወዳየልን ቦታ የምንደርስበት እምነታችን ነው። ዓለምን ያሸነፈው ዓለምን ድል ያደረጉት በእምነታቸው ነው ተብሎ እንደተጻፈና ለዓለም ብርሃን የምንሆንበት ዓለም ሁሉ ፈርቶ ሲኤንኤንን ብትከፍቱ በስክሪኑ በግራ በኩል ላይ ሁልጊዜ በዓለም ላይ እየሞቱ ያሉትን ሰዎች ቁጥር እንደ ካውንት ዳውን ምናምን አድርጎ እየጨመረ ቁጥሩ እየጨመረ ያሳያቸዋል። 1 ሚሊዮን ምናምን ሰው በኮሮና ቫይረስ ተይዟል አሜሪካ ውስጥ ይህን ያህል ሰው ሞተ ብሎ ይናገራል። እኔ አንድም ጊዜ ሲኤንኤንን አይቼ እኔ አንድም ጊዜ ቢቢሲን አይቼ ብዬ ተረጋግቼ አርፌ አላቅም። የእግዚአብሔርን ቃል ግን በማይበት ጊዜ ወደ መንፈሱ ፊቴን በምመልስበት ጊዜ ያኔ እረፍትና ሰላም ይገኛል ማለት ነው። ፓስተር እንግዲህ በእግዚአብሔር ቃል ላይ ደግሞ የተወሰነ ትለናለ። እንግዲህ አሁን በእንደዚህ አይነት ሁኔታ ወቅት ላይ አሁን ባለንበት አይነት ሁኔታ ወቅት ላይ በሁላችንም ፊት በፍርሃት መርበድበድ ወይ ደግሞ በእምነት መጀገን ምርጫችን። ለኔ ፍርሃትም እምነትም ሁለቱም ተመሳሳይ ነገሮች ናቸው። ተመሳሳይነታቸው ምንድነው? ፍርሃትም ከመሬት ተነስተው የሚመጣ ነገር አይደለም፣ እምነትም ከመሬት ተነስተው የሚመጣ ነገር አይደለም። ስለ ፍርሃትና ስለ እምነት ከመውራታችን በፊት እኔ ስለ አምላካችን ኃያልነት ማውራት ፈልጋለሁ። አምላካችን በኃይሉ ሊደረስበት የማይችል በአቅሙ ሊደረስበት የማይችል ምንም አይነት አቅም ሊረታው የማይችል ምንም አይነት ጉልበት ሊያቆመው የማይችል ሉዓላዊ ባለስልጣን አምላክ ነው። ብቻውን እግዚአብሔር ሉዓላዊ ባለስልጣን አምላክ ነው። የእግዚአብሔር ሉዓላዊነት ከዚህም በፊት የነበሩ ክስተቶች ከዚህም በኋላ የሚከሰቱ ክስተቶች ተፈታትነው ታያቁ። ክብር ለጌታ ይሁን። አምላካችን መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ተናገረ እኔም ይህን ብቻ ሰማው። ኃይል እግዚአብሔር ነው። በየትኛውም ሁኔታ ውስጥ ኃይል እግዚአብሔር ነው። በየትኛውም ሁኔታ ውስጥ ማዳን እግዚአብሔር ነው። የእግዚአብሔር ኃይል ኃያል የሆነው እግዚአብሔር ሉዓላዊ የሆነው እግዚአብሔር አቅሙ ለሚታመኑበት ለማዳን ለሚያምኑበት ለማዳን ነው። ክብር ለጌታ ይሁን። አሁን ኮሮና ቫይረስ ዓለምን እያሸበረን ያለው እውነት ነው። ነገስታትን ክንድ እያስረታን ያለው በቃ የዓለምን አካሄድ ቀይሮት ነው ያለው እውነት ነው። የዓለምን አካሄድ ቀየረ እንጂ የእግዚአብሔርን አቅም አልቀየረም። የእግዚአብሔርን ችሎታ አልቀየረም። የእግዚአብሔርን የማዳን የመታደግ የማስመለጥ አቅሙን አልቀየረም። አፖስትል ሁሌ ሲናገር እንደዚህ ይላል፣ እግዚአብሔር ለችግር መልስ የለውም ይላል። ክብር ለጌታ ይሁን። እግዚአብሔር እንደ ኃይሉ መጠን እንደ ብርታቱ መጠን እንደ ልዕልናው መጠን መልስ እንዲሰጥ የሚያደርገው የችግር መኖር አይደለም። የሆነ ወረርሽኝ መነሳት አይደለም። የሆነ ጥፋት መምጣት አይደለም። እግዚአብሔር መልስን መስጠት ይችላል። እግዚአብሔር መልስን የሚሰጠው ለችግር ሳይሆን ለእምነት ነው። አሁን እግዚአብሔር የሚመልሰው እምነትን ከሆነ ፍርሃትም ወደ እግዚአብሔር የማያቀርበን ከሆነ ልብ ብላችሁ ስሙኝ፣ ፍርሃታችን ወደ እግዚአብሔር አያቀርበን። ፍርሃት ባለበት እግዚአብሔር ተለቆ መስራት አይችልም። ፍርሃት ባለበት እግዚአብሔር ተለቆ መፈወስ አይችልም። ፍርሃት ባለበት እግዚአብሔር ተለቆ ማዳን አይችልም። ሉዓላዊ ኃይሉን መግለጥ አይችልም። እግዚአብሔር መስራት የሚችለው እግዚአብሔር ተለቆ ማዳን የሚችለው ወንጌላትን ስትመለከቱ ኢየሱስ ክርስቶስ ታላላቅ ታምራቶችን ያደረገባቸው ቦታዎች አሉ። ታላላቅ ፈውሶችን የሰጠባቸው ቦታዎችን እናገኛለን። ደም ይፈሳት የነበረች ሴት መመልከት ትችላላችሁ፣ ማርቆስ 5 ላይ ማለት ነው። ማቴዎስ 9 ላይ ደግሞ 2 ዕውራን የነበሩ ሰዎችን መመልከት እንችላለን። የሚገርማችሁ እነዚህ ሰዎች ኢየሱስ ክርስቶስ ከነበረባቸው አለማየት ችግር 2ቱን ዕውራን ፈውሷል። ያቺን ሴት
ደግሞ ባለመዳኒቶች ጋር ሄዳ ብዙ ደክማ መቆም ያልቻለውን የደም መፍሰስ ችግሯን እንደፈወሰ እንመለከታለን። ሲፈውስ ግን የፈወሰበት መንገዱ የነሱ መታመም አልነበረ። ዶክተር እነሱ በህመም ውስጥ ስለነበሩ አይደለም የፈወሳቸው። ሌላም ህመምተኞች ነበሩ። ከሚያጋፉት ሰዎች ማል አብሮ ከሚሄዱ ሰዎች ማል ሌላም ህመምተኞች ነበሩ። ኢየሱስ ክርስቶስ ግን እነሱን የፈወሰበት ምክንያት ሴቲቷ እንደዚህ ነው። ኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ ሰምታ ነበር ይላል። በብዙ ባለመዳኒቶች ጋር ሄዳ ደክማ፣ በብዙ ማለመዳኒቶች ጋር ሄዳ ገንዘቧን ጨርሳ ያላትን ነገር ሁሉ አሟጣ ከደከመች በኋላ ስለ ኢየሱስ ሰማች። ከዛ እምነት በውስጧ መጣ። በውስጧ እምነት ስለመጣ ሄዳ የልብሱን ጫፍ ብነካ ፈወሳለሁ ብላ ስላመነች የልብሱን ጫፍ ስትነካ ተፈወሰች ይላል። ኢየሱስ ክርስቶስ እንደዚህ ነው ያላት። ታማሚ ስለነበርሽ ፈወስኩሻል አላትም። እምነትሽ አድኖሻል ነው ያላት። ተመልከቱ ማቴዎስ 9 ላይ ደግሞ ሄዳችሁ እነዛ ሁለት አይነ ስውራኖችን ስትመለከቷቸው እንደዚህ ይላቸዋል። የዳዊት ልጅ ማረን ይሉታል። የዳዊት ልጅ አትለፈን፣ እውርነታችንን አብራልን ሲሉት ማየት እንደምትችሉ ታምናላችሁ ወይ ያላችሁ? አዎ እናምናለን። መልሳቸው እናምናለን ነው። እንደ እምነታችሁ ይሁንላችሁ ነው ያላችሁ። ተመልከቱ እግዚአብሔር ሉዓላዊ አምላክ ነው። የእግዚአብሔር ሉዓላዊ አቅም በቅዱሳን ሕይወት ወይም ደግሞ በዚህ በፍጥረታዊ ሥርዓት ዓለም ውስጥ እንዲሰራ ግን የአማኞች መኖር ግዴታ ነው። ዛሬ እኔና እናንተ የእምነት መጠናችን ቢጨምር፣ የእምነት መጠናችን ከፍ ቢል የእግዚአብሔር የማዳን ዓይን በምድራችን ላይ ይገለጣል። ክብር ለጌታ ይሁን። በተቃራኒው ሳይድ ፍርሃት ባለበት ቦታ እግዚአብሔር መስራት አይችልም። ዛሬ በዚህ ቦታ ላይ የምናወራችሁ ይህንን ነው። እምነታችሁን እንድታነሱ፣ እምነታችሁ በእናንተ ውስጥ ከፍ እንዲል። ክብር ለጌታ ይሁን። ቅድም ዶክተር ወንድሜ ሲናገር ነበረ፣ ጠዋት ተነስታችሁ ሲኤንኤንን ስትመለከቱ፣ ጠዋት ተነስታችሁ ቢቢሲን ስትመለከቱ፣ እዛ ላይ የምታዩትና የምትሰሙት ነገር በእናንተ ውስጥ የሚፈጥረው ነገር አለ። የማይቀር እውነታ መጽሐፍ ቅዱስ በግልጽ ይህንን ስለሚያስቀምጥ ማለት ነው። ከምታዩትና ከምትሰሙት ተጠንቀቁ ይላል። አይገርምም? መጽሐፍ ቅዱስ ከምናየውና ከምንሰማው መጠንቀቅ ያለብን የምናየውና የምንሰማው በእኛ ህይወት ላይ ተጽዕኖን ማምጣት ይችላል። ለምሳሌ ጠዋት ተነስተን የምንሰማው ዜና፣ ጠዋት ተነስተን የምናነበው ዜና የሞት ፍርሃትን በእኛ ላይ የሞት ፍርሃትን የማለቅ ፍርሃትን የመሸበር ፍርሃትን በእኛ ላይ የመፍጠር አቅም አለ። መጽሐፍ ቅዱስ ዝም ብሎ እኮ አይደለም፣ እምነት ከመስማት ነው ይላል። ይኸውላችሁ እምነት ከመስማት ነው። የምትሰሙት ነገር በእናንተ ውስጥ ወይ የፍርሃትን እምነት ይፈጥራል፣ ወይ ደግሞ የእግዚአብሔር ቃል እምነት የሚለውን ትክክለኛ ክርስቲያናዊ እምነት በእናንተ ህይወት ውስጥ ይፈጥራል። ስለ እልቂት፣ ስለ ሞት፣ ስለ ሽብር፣ ስለ መጥፋት ስትሰሙ በእናንተ ውስጥ የሚፈጠረው እምነት ወዮ ጠፋው የሚል እምነት ይሆናል። ይሄ ደግሞ ሌላ ሰው ፍርሃት ወገኖች በደንብ ልብ ብላችሁ ስሙን። ጠዋት ተነስታችሁ የምትሰሙት የእግዚአብሔርን ቃል ከሆነ በህይወታችሁ ውስጥ ቀድሚያ ለመስማት ራሳችሁን አሳልፋችሁ የምትሰጡት የአምላካችሁን ሉዓላዊ ድምፅ የእግዚአብሔር ህይወት ያለበትን የእግዚአብሔር ስልጣን ያለበትን የእግዚአብሔር አቅም ያለበትን የእግዚአብሔርን ቃል ከሆነ ክርስቲያናዊ እምነት በእናንተ ውስጥ ይፈጠራል። ይችላል እግዚአብሔር የሚለው እምነት በእናንተ ውስጥ ይፈጠራል። መውጣት ይቻላል ከዚህ ሁኔታ ውስጥ። ወዮ ጠፋው የሚል ድምፅ ሳይሆን ከእግዚአብሔር ጋር ወጣዋለሁ፣ ከእግዚአብሔር ጋር እሻገረዋለሁ፣ ከእግዚአብሔር ጋር አልፈዋለሁ የሚለው እምነት በእናንተ ውስጥ ይፈጠረ። ስለዚህ ይህንም ብዬ ወደ ዶክተር ልምራችሁ። እምነትም ፍርሃትም ከምንሰማው ነገር በእኛ ውስጥ የሚጸነሱ ነገሮች ናቸው። እምነታችንም ፍርሃታችንም ከምንሰማቸው ነገሮች በእኛ ላይ የሚፈጠሩ ናቸው። ለዚህ ነው መጽሐፍ ቅዱስ ምንም በማያሻማ መንገድ እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው። ልንሰማው የሚገባው መጽሐፍ ቅዱሳችንን ስለ እያንዳንዱ የህይወታችን ሁኔታ፣ ስለ እያንዳንዱ የቀን ተቀን ውሏችን፣ ስለ እያንዳንዱ እርምጃችን ልንሰማ የሚገባን የእግዚአብሔርን ቃል ነው። ከእግዚአብሔር ቃል ውጭ የምንሰማ ከሆነ ፍርሃት በእኛ ውስጥ መጸነሱ አይቀርም። አዎ
ቀጥል ዶክተር እሺ ቴንክ ዩ ፓስተር የእግዚአብሔርን ሐሳብ የእግዚአብሔርን አይምሮ በዚህ ሰዓት ወራጆች በዚህ ስፔሲፊክ ሰከንድ ይሄንን መልእክት በመሰሙበት በዚህ ስፔሲፊክ ሰዓት ላይ አሁን ባለንበት ሰዓት ላይ ላፍታስኪ ቆም ብላችሁ አስቡ ሰማይ ምን ይሆነ ነው አሁን እግዚአብሔር በዙፋኑ ላይ ባለበት በዚያ ስፍራ እነ ገብርኤል ሚካኤል እየተሯሯጡ ነው አጀንዳው ኮቪድ-19 ነው አጀንዳው ዓለም ላይ ተፈጠረው የኢኮኖሚክ ተርሞይል ነው ይሄን ያህል ሰዎች ኖ በሰማይ ጸጥታና ሰላም ነው ያለው መቼም የነበረው መስከረም ላይ የነበረው የዛሬ ምናምን አመት የነበረው በእግዚአብሔር ዘንድ ከጊዜ ውጪ የነበረው ያ ሰላም አሁንም እዛ አለ ያ እረፍት ያ መረጋጋት በዛ አለ በሰማይ ያለችው እግዚአብሔር ፈቃድ ደግሞ በመካከላችን ተሆናለች ይህንን ለማወቅ የእግዚአብሔርን ማይንድ ማወቅ ይኖርብናል የእግዚአብሔርን ሐሳብ ማወቅ ይኖርብናል የእግዚአብሔርን ሐሳብ ለማወቅ ደግሞ መጽሐፍ ቅዱሳችንን መግለጥ ነው የሚያስፈልገን ከእግዚአብሔር ቃል አንድ ቦታ ላንብብላችሁ ሐዋርያ ሥራ ምዕራፍ 27 ላይ ጳውሎስ እንደዚህ አለ ቁጥር 22 ላይ ያለውን ቃል ላንብብላችሁ አሁንም ቢሆን አይዟችሁ መርከቧ እንጂ ከእናንተ አንዲት ነፍስ እንኳን አትጠፋምና በትላንትና ዋለሊት የእርሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ ባጠገቤ ቆሞ ጳውሎስ ሆይ አትፍራ በቄሳር ፊት መቆም ይገባሃል ካንተ ጋር የሚጓዙትን ሰዎች ሕይወት እግዚአብሔር አትርፎልሃልና አለኝ ይላል ክብር ለእግዚአብሔር ይሁን ይሄ ምዕራፍ ሲጀምር ምዕራፍ 27 ላይ ወደ ኢጣሊያ እንድንሄድ ተወሰነ ይላል አግሪፓና አብሮት የነበረው ንጉስ አብረው ሆነው ተመካከሩ እግዚአብሔር ተናግሮት ነበር ለጳውሎስ በኢየሩሳሌም በፍርድ ወንበር ፊት ሊቆም እንደሚችል በአይሁድ ሸንጎ ፊት ሊቆም እንደሚችልና አግሪፓና ፊስቶስ ፊት ቆሞ ምዕራፍ 27 ቁጥር 1 ሲጀምር እግዚአብሔር ቃል እንደዚህ ብሎ ነው የሚጀምረው ወደ ኢጣሊያ እንድንሄድ በተወሰነ ጊዜ ጳውሎስና ሌሎች እስረኞች ምናምን ብሎ ይቀጥላል ወደ ጣሊያን እንድንሄድ በተወሰነ ጊዜ ወደ ጣሊያን እንድሄዱ የወሰነው አግሪፓና ፊስቶስ አይደሉም ምዕራፍ 23 ላይ ከዚህ ምዕራፍ ጥቂት ምዕራፎች በፊት ላይ ያለውን የእግዚአብሔርን ቃል ብንመለከት ኢየሩሳሌም the whole Jerusalem ተበጥብጣ ጳውሎስን ሊገሉት በአይሁድ ሸንጎ ፊት በነበሩ ጊዜ የጦር አዛዡ የነበረው ሰው ጳውሎስን እንደገነጣጥሉት ፈርቶ ነጠቀውና ወደ ጦር ካምፕ ውስጥ አስገባው ይላል ጦር ካምፕ ውስጥ ጳውሎስ ገብቶበት በነበረው በሁለተኛው ላይ ይላል እግዚአብሔር ቃል ሲናገር በሁለተኛው ላይ እግዚአብሔር መንፈስ መጣና እንደዚህ አለው አነባዋለሁ ሱንቃ በሚቀጥለውም ለሊት ጌታ በአጠገቡ ቆሞ ጳውሎስ ሆይ አይዞህ በኢየሩሳሌም እንድትመሰክርልኝ እንደመሰከርክልኝ በሮምም ደግሞ ልትመሰክርልኝ ይገባሃል ሃሌሉያ ይህ ከመሆኑ በፊት ምዕራፍ 23 ላይ አንድ የሰማው ድምፅ ነበር ቅድም ፓስተር እየተናገርክ ነበር የምንሰማው ነገር ነው ቀጣይ የምንወስደውን አክሽን በሕይወታችን ላይ የሚሆነውን ነገር ዲተርማይን የሚያደርገው ጳውሎስ የሰማው አንድ ቃል ነበር ይገባል የሚል ቃል ይህ ይገባል የተባለው ቃል አሁን በኢየሩሳሌም ቆሞ በአይሁድ ፊት እየተናገረ እንደነበረ ሁሉ በቄሳር ፊት ሊቆም ያ ይገባል ተብሎ የተነገረው ቃል ሰማይ ይገባል የሚል ቃል በጳውሎስ ሕይወት ውስጥ አውጥቶ ነበረ አግሪፓም አይደለም ፊስቶስም አይደለም ወይም የተሰበሰበው የአይሁድ ሕዝብ አይደለም ገፍቶት ወይም ራሱም ይግባኝ ስለጠየቀ አልነበረም የሚሄደው ግን አስቀድሞ ይገባል ለቴዲ ሮም ለቴዲ ይገባል ያለው ቃል ነበረ ወዳጆቼ በእናንተ ህይወት በእኛ ህይወት በኪዳኑ ህዝብ ላይ ይገባቸዋል ተብሎ የተነገረ እግዚአብሔር ቃል አለ የእግዚአብሔር መንፈስ በላያችን ላይ የነገረን ነገር አለ የኪዳን ህዝቦች ነን ይገባቸዋል ካለን በኋላ 27 ላይ አንቆምም 29 ላይ አንቆምም እነዚህ ምዕራፎች ላይ እንዳንቆም የሚያረጋን ዓለም ሁሉ ቢቆም ዓለም ሁሉ ስታክ ቢያደርግ እግዚአብሔርን ለሚወዱት እንዳሳቡን ሃሌሉያ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ይላል ነገሮች ይያዛሉ ወዳጆች እነዚህ የማንወዳቸው የሚገረብጡን የማይመስሉ ነገሮች ጉዳት የሚመስሉ ነገሮች ልክ ያልሆኑ ነገሮች መልካም የሚመስሉ ነገር እነዚህ ሁሉ ይያዙና እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ለበጎ ይሆናል ይላል ይሄ ቃል ወዳጆች ምዕራፍ 27 ያለውን ሪያሊቲ ፈጠረ ጳውሎስ ኢየሩሳሌም ውስጥ ተደብድቦ እንዳይሞት ጳውሎስ ኢየሩሳሌም ውስጥ ታሪኩ እንዳያበቃ ነገር ግን ሮምን መርገጥ እንዳለበት ያደረገው ይገባል የተባለው ቃል ነበር እንግዲህ ዩልዮስ የመቶ አለቃው ዩልዮስ እና የካፕቴኑ መሪ ምናምን ሆኖ ጉዟቸውን ጀመሩ ይለናል እግዚአብሔር ቃል ጉዟቸውን ጀምረው ስለዚህ አስቸጋሪ ስለሆነ ጀርኒ ጥቂት እናገራለሁኝ ይሄንን ጉዞ ከጀመሩ በኋላ
ቀጣይ ጀልባውን ይዘው የእግዚአብሔር ቃል ነው ጳውሎስ ራሱ ሲናገር የጾም ወራት ያለፈ ነበር ይላል በጀልባ የሚከድበት ጊዜ አልነበረም እንደአሁኑ ጊዜ መርከቦቻቸው ከባድ ሞተር የነበሩባቸው ጊዜዎች አልነበሩም ተርባይን ምናምን ያንቀሳቀሳቸው መሄዱ አልነበረም በነፋስ ኃይል የሚገፋበት ጊዜ ነበር ጊዜውም ደግሞ በጀልባዎች ቀዝፈው የሚሄዱበት ጊዜ አልነበረም የሰሜን ምስራቃዊ ንፋስ የሚባለው ተነስተው መርከቦችን ጀልባዎችን ምናምን የሚገለብጥበት ጊዜ ነበር ሙር የሚባል ቦታ ደረሱ ከዛ መልካም የምትባል ደሴት ላይ ደረሱ ይላል መልካም የምትባል ደሴት ላይ ከደረሱ በኋላ ወደ ፍንቄ ለመሄድ ፈለጉ ይላል መልካም የምትባለው ወደብ ላይ መቆየት ስላልፈለጉ ከዛ ወደ ፍንቄ ሄደን ፍንቄን እንቆያለን እንሰነብታለን ብለው አለፉ አሁን እንግዲህ ይሄ ፐርለስ ይሆነ አስቸጋሪ ሆኖ ድራማ የሞላበት ጀርኒ የሚጀምረው በመልካም ወደብ እስከ ፍንቄ በሚደረገው መልከብ ላይ ነው መጉዞ ላይ ነው ማለት ነው የመርከበኛው ድምጽ ሰማና ምን ይላል የመቶ አለቃውም የካፕቴኑን እና የመርከቡን ባለቤት ድምጽ ሰማ ይላል አሌክዛንድሪያ ላይ ወይም እስክንድሪያ ላይ ቀይረው ነበርና መርከብ ከዛ በኋላ የተባለው ንፋስ ተነሳና ይሄን ጀርኒያቸውን መበጥበጥ ጀመረ መርከቢቷ ተመታ ነበር ይላል በነፋስ እነሱ ሁሉ ያላቸውን አቅም ተጠቅመው በሰው አቅም በሰው ሐሳብ በሰው ጥበብ ሊደረግ የሚችለውን ነገር ሁሉ ማድረግ ጀመሩ እንዲያውም መርከቢቷን ምን አሏት ይላል በገመድ ከበባት በገመድ አሰሯት ይላል ከዛ አሁንም ያያየለባቸው ሲሄድ መቅዘፊያ የሚሆነውን እንዲሁም ደግሞ ገመድ የሚዘረጋባቸውን እንጨቶች ምናምን ሰብረው ጣሏቸው ይላል እነዚህን ሁሉ አድርገው ግን አሁንም የመጣባቸውን ሞት ሊያስቆሙ እንዳልቻሉ ገብቷቸው ነበር ለቀናት ያህል ይላል መጽሐፍ ቅዱስ ሲናገር ፀሐይን አላዩም ኮከቦችንም ጨረቃንም ማየት አልቻሉም ይላል በኃይል የዘነበ ነበር ደመና ዘክቶታል ሰማዩን ምድር ላይ ደግሞ አስጨናቂ ሆነ ወጀብ የተንቀሳቀሰ ነበር በዚህ መሃል ነው እንግዲህ የኪዳን ሰው የሆነው ጳውሎስ ተነሳና በመካከላቸው ሰዎቹ እህል ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ በመካከላቸው ቆሞ እንዲህ አለ እናንተ ሰዎች ሆይ የነገርኳችሁን ሰምታችሁኝ ቢሆን ኖሮ ከቀርቴስ ባልተነሳችሁና ይህ ጥፋት ባልደረሰባችሁ የነበረው አለ በኋላ በቀሩት ቁጥሮች ላይ ስንመለከት ምግብ እንዲበሉ ለመናቸው ይላል እዚህ ላይ እንግዲህ ቆመ ብዬ አንድ ነገር መናገር ፈልጋለሁኝ ጳውሎስ ከሰማው ቃል ከሰማው ከእግዚአብሔር ኪዳን የተነሳ ቆሞ እነዚህን ሰዎች የሚያበረታበትን ኃይል አግኝተው ነበር ቅድም ስለ ጥንቃቄ አውርተን ነበር ቅድም ስለሚገቡ ሜጀሮች አውርተን ነበር አለ የኪዳን ሰው ስንሆን ነው ቆመን እንዲህ ነው መንገዱ ይሄ ነው መንገዱ ማለት ምን እንችለው እንግዲህ የእምነትን መንገድ በመንከተልበት ጊዜ ለስጋችን ሰው መንፈስ ነፍስና ስጋ ነው ብሎ አፖስትል ደጋግሞ ያስተምረናል አይደል በዚህ ኦርደር ነው የሚጠራው ብሎ ይነግረናልና ለስጋችን የሚያስፈልገውን መስጠት መቻል አለብን እግዚአብሔር ይህ ባዲ ይህ ስጋ በዚህ ምድር ላይ በሚኖርበት ጊዜ ፋንክሽን እንዲያደርግ ከስቲል አይደለም የሰራው ከፌሮ አይደለም የሰራው ብንወድቅ እንደማለን እንሰበን እንችላለን አሁን እየተላለፉልን ያሉ መልእክቶች አሉ መጠበቅ አለብን ቦዲያችንን ይህ የእግዚአብሔር ቤተ መቅደስ ነው እግዚአብሔር እስከሰጠን እድሜ ልክ ድረስ በመድር ላይ እስካለንበት ድረስ ቦዲያችንን ተኬር ማረጋ ስጋችንን መጠበቅ አለብን እንግዲህ አብዛኛው ሰው በዚህ ጊዜ ቤቱ ነው የሚያሳልፈው ቤቱ ነው የሚቆየውና በእንደዚህ አይነት ወቅቶች ላይ ለስጋችን ደን የሚያስፈልገንን ምግብ መብላት ይኖርብናል ጤነኛ ምግብ መብላት ይኖርብናል ኤክሰርሳይዝ ማድረግ ይኖርብናል ዋክ ማድረግ ይኖርብናል ራሳችንን ለነፍሳችንም ደግሞ የሚሆነውን ጭንቀት ሐሳብ የተለያዩ ነገሮችን እየሰማን ስንኖር ኢንተርቴይን ሊያረጋነንም እንደ እግዚአብሔር ቃል የሆኑትን ነገሮች ላይ ራሳችንን ኢንጌጅ ማድረግ ራሳችንን እነሱ ላይ ሐሳባችንን ልንጥል ይገባል ማለት ነው ጳውሎስ በዚህ ሰዓት ሆኖ እነዚህ ሰዎች እንሞታለን ስላሉ እኮ ነው የሞት ፍርሃት ከባቸው ስለነበረ ሰው ለመኖር ነው የሚበላው አይደል ሊኖርበት የሚፈልገው ነገር አንበላም ብለው ሁሉም ሰው ትቷል ሌላ ቀን በደንብ የሚበሉ ሰዎች ሊኖሩ ይችላሉ የተጫነው ሁሉም የመብላት አቅም ሊኖራቸውም ይችላል የዛን ቀን ግን መብላት አንፈልግም ብለው ሞት ስለሆነ ከፊት ለፊታቸው ያለው ፊር ከፍርሃት አልፎ ድሬድ የሚባል ነገር አለ ደግሞ ፓስተር ከፍርሃት በኋላ ቴረርና ድሬድ ይባላል ሰው ሲፈራ ሰው ሲደነግጥ ይጮሃል ይደነግጣል ወይ አደጋ ወደመጣበት ነገር ይሮጣል ድሬድ የሚባል ደግሞ ስቴጅ አለ የፍርሃት ስቴጅ የመጨረሻው ከሞት ጋር በሚጋፈጥበት ጊዜ ሰው ድርቅ ብሎ ሊቀር ይችላል ፍሪዝ ሊያደርግ ይችላል እንደዛ ነው ገጥሞኝ ያቃል ሰዎች ከችግሩ ጋር ተጋፍተው እንደው ቀላል የሆነ ነገር ተፈጥሮ በመካከል ወያጠፉት ችግሩን ወያይሮጡ ራሳቸውን ድርቅ ብለ ያ የድሬድ ስቴጅ ይባላል እነዚህ ሰዎች ሞት ነው ከፊት ለፊታ ካልበሉም ይሞታሉ በጀልባውም አደጋ ይሞታሉ
በእንደዚህ አይነት ጊዜ ነው እንግዲህ የኪዳን ህዝቦች የሆነን እኛ ውስጥ ያለውን ብርሃን ለዓለም ሁሉ ማብራት የምንችለው እስናት የሆኑ መንገዶችን ብቻ በማሳየት አይደለም የእግዚአብሔር መንፈስ የእግዚአብሔር ህልውና የእግዚአብሔር ፕሬዘንስ ያለባቸው የርሱ የሆኑት ሰዎች በመገኘታቸው አይደለም አንድ ግለሰብን ከተማን ማሳረፍ ይችላሉ የእግዚአብሔር ቃል እንደዚህ ነው የሚለው we are a beacon of hope እኛ ተስፋንን ለምድር እኛ ብርሃንን ለምድር የምንናገረው ነገር ሰምተንም ከራሳችን አውጥተን የምንናገረው አይደለም ሰምተን የምንናገረው ነገር አጠገባችን ላለው ሰው ለሚኖረው ሰው ወደሞት እየተነዳ ላለው ሰው መፍቴና ብርሃን ሊሆን ይችላል ማለት ነው ለዛ ቆነ ያለው አንድ የሚገርመኝ ቃል አለ ቀድም ያነበብኩላችሁ ቃል ይህ መርከብ ተጠፋለች ከናንተ ግን ማንንም ሰው አይሞትም ኤንን እንደው ርባቸው ወይ ፈርተው ካልሆነ በስተቀር ኤንን ቢሰሙ ፍራት የሚጨምርባቸው ይመስለኛል ለምን መሰለ መርከቧ ተጠፋለች ብሏቸዋል እንደዛ ከሆነ የሚለው እግዚአብሔር ቃል አሁንም ቢሆን አይዟችሁ ይልና መርከቧ እንጂ ከናንተ አንዲት ነፍስ እንኳን አጠፋ መርከቧ ተጠፋለች ነው ያለው እግዚአብሔር ነው የተናገረው እንደው ባህር ላይ ውቅያኖስ ላይ ሆኖ ሰው ይሄን ያህል እንዳውራቂስ ከባድ ወጀብ ተነስቶ በምንድን ነው የምንተርፈው በመርከቡ አይደል እንዴ መርከብ ውስጥ ያለ ነው የሚተርፈው አይደል አዎ ከዛ ውጪ መትረፊያ መንገድ የለም እግዚአብሔር ግን እንደዛ አይነት በግራም ቀኝም ደሴት የሌለበት ወደዚህ ሄደን እናመልጣብለን የማይባልበት ቦታ ይሸከመናል ያሉት እርሱ ራሱ ይጠፋል አለ የእግዚአብሔርን ህዝብ የሚሸከመው እግዚአብሔር ቃል ነው ይሁላችሁ ይሸከማል ያሉት ራሱ እኮ ተረበድብተዋል አሁን ኢኮኖሚያችን ይበቃናል ያሉት ምዕራባውያን እኮ የሚያረጉትን እኮ አጥተዋል they don't have ምንም አይነት እኮ ኦፕሽን አጥተዋል ፍርሃት እኮ ክሪፕል ያድርጓቸው ተመልክተናል ብዙዎችን አይደል እንዴ ከኛ ይልቅ ብዙዎችን ሲገልና ሲያጠፋ ተመልክተናል ይሄን ሁሉ አይተናል እግዚአብሔር ለህዝቡ እንዲሸከም የሰራው መርከብ የኪዳን ቃል ይባላል ሃሌሉያ የኪዳኑ ቃል ለእግዚአብሔር ህዝብ መርከብ ነው ጳውሎስ እንደዚህ አለ ሐዋርያት ሥራ ምዕራፍ 20 ላይ ሲናገር የኤፌሶንን ሰዎች አብሯቸው 3 አመት ከመናምን ቆይተው ነበር ሊለያቸው ብሎ መጨረሻ ላይ ወደ ወደቡ ጠራቸውና እርሱ ወደ ኢየሩሳሌም አሁን ሊመጣበት ወዳለው ቦታ ከዛ ሞት እንደሚጠብቀው ነግሯቸው ነበር ሄደው ይሄን ሲነግራቸው አንገቱ ላይ ተጠምጥመው አለቀሱ ይላል ኢሞሽናል ታይም ነበር በዛ መሃል ግን ያስተማራቸውን የዘራባቸውን ሰዎች ለሆነ ነገር አሳልፈ ይሰጣለው ብሎ ተናገረ እንዴዚህ ያለ የሚገርም ቃል በእውነት ይሄንን ቃል እኔንም ቤቴንም ስለተሸከመ ነግራቸዋለሁ ይሄንን ቃል የሚሰሙትንም ሊሸከም የሚችል ንስር በክንፎቿ ውስጥ እንደምትሸከም በክንፎቿ ስር እንደምትከልል እንደምትጋርድ የእግዚአብሔርም የኪዳን ቃል ሊጋርድ ሊሸከምና ሊያሳልፍ ሲዝንን ማሻገርም የሚችል አቅም አለው ለእግዚአብሔርና ይላል ለእግዚአብሔርና ሊያንጻችሁ በቅዱሳንም መካከል ርስትን ሊሰጣችሁ ለሚችል ለጸጋው ቃል የሞዳቸውን የኤፌሶንን ሰዎች አዛልፈ ይዛጣቸዋለሁ አለ ኢየሱስ ጌታ ነው የጸጋው ቃል ሊሸከም እንደሚችል ያቃል ጳውሎስ አብሯቸው ቢለፋ ቢጥር ሊሸከማቸው ይችላል እርሱ ላይ ባለው ግሬስ ሊያበረታቸው ይሄ መንገድ ልክ አይደለም ብሎ ሊመልሳቸው እንደ አባት ሊመራቸው ይችላል እኮ እርሱ ከሄደ በኋላ ግን ከርሱ ይልቅ ኢየሱስም እንደተናገረ እኔ ቤት ይሻላል አጽናኙ ይመጣላቸዋል ጳውሎስ እየተናገረ ያለው መንፈስ ስለሞላበት ቃል ነበር ኢየሱስ ጌታ ነው ይህ መንፈስ የሞላበት ቃል የዋዛ አይደለም በእውነት የዋዛ አይደለም እምናመልከው አምላክ የሰጠንም ኪዳን እዝና ጨዋታ አይደለም ይህ ኪዳን ሲሸከም አይተነዋል ሞትን ወደ ህይወት እኔ ሲቀይርልኝ አይቻለሁኝ ይህ ኪዳን አሁንም ከኮቪድ-19 ብቻ አይደለም ይሄ ሲዝን ቀላ ቀላያትን ትጠራለ ይችላል አይደል እንዴ አሁን ኮቪድ-19 ጥቂት ሰው እኮ ነው ዊ ፊል ሶኒ በመጣው ነገር በጣም እናዝናለን ለሞቱትም ሰዎች እናዝናለን ነገር ግን ከዚህ በላይ ጥፋት ከዚህ በላይ የሆነ ነገር ሊመጣ ይችላል እኮ አይደል እንዴ ከዚህ በላይ እኮ ሌላ ነገር መጥቶ የሰውን ልጅ ሊያጠፋ ይችላል ከዚህ በላይ ግን የእግዚአብሔር ቃል ኪዳን ላይ በመታመን ልናልፍ እንችላለን ማለፍ እንችላለን የኪዳኑ ቃል ሊያሳልፈን ይችላል ሊያወርሰን ይችላል በዚህ ጊዜ ከሰርቫይቫል በላይ ሊያኖረን የሚችል የእግዚአብሔር ቃል ኪዳን አለ ለዛ ነው ጳውሎስ ይህንን ቃል ነገራቸውና ብሎ አላቸው at the end of the day ይህ perilous journey ይህ አስቸጋሪ የነበረው journey ባለቀበት ጊዜ መርከቧ ተሰብራለች እህሉም ከተራግፎ አልቋል ከመርከቡ ላይ ከነበሩት ሰዎች 200 ምናምን ሰዎች መካከል ግን የአንዲትም ነፍስ ህይወት አልጠፋም ነበር ሁሉም በሰላም
درسو يلال اهونم تايزو ليمتا كالو نجر يادن يميتشل not only كوفيد 19 بتشار الله كوفيد 19 يمياماتا كونسيكونس الله يميسباچو نجروچ الله ايكونوميون بزو نجرو نكاكتو نو ادل يالفو قدم اندالكوت نو اغزابيرن لميودو انداسابو لتاتروت نجروش تايزو ارغمانن ادل يمياماتوت غوداتن ادل يمياماتوت لبغو يهونالو يلال هاليلويا او በጣም የሚገርም ነገር ነው ጳውሎስንና አብረው የነበሩትን ሰዎች ከተነሱበት ቦታ ወደ ፍጻሜያቸው ጋር ያደረሳቸው ሰላም የሆነ መንገድ መኖር አይደለም መከራ ነበር ፈተና ነበር በፕሮፌሽናል አቀማቸው ሊወጡት የማይችሉት ታላቅ አውራቂስ ተነስተው ነበር የተነሳው አውራቂስ ደግሞ ጀልባቸውን እስከሚሰባብር ድረስ ታላቅ ነበር መዳን የሚቻልበት መትረፍ የሚቻልበት ምንም አይነት ክፍተት አልነበረም ነገር ግን ዶክተር እንደተናገረው የሰሙት አንድ ቃል ነበር ማሻገር የሚችል ይዞ መሄድ የሚችል ሁኔታዎች ባይመቹ ወጀብ ቢነሳ አውሎ ንፋስ ቢነሳ አውራቂስ ቢመጣ ከእግዚአብሔር ቃል በላይ ቃሉን አምኖ ለተቀበለ ቃሉን አምኖ ለያዘ የትኛውም ወጀብ የትኛውም ማዕበል ከእግዚአብሔር ቃል በላይ ሆኖ አላሻገርም ማለት አይችልም ክብር ለጌታ ይሁን አላሻግርም አላሳልፍም ማለት አይችልም ለዚህ ነው መነሻዬ ላይ እንደዚህ አልኳችሁ እኛ ልንሰማው የሚገባን ቃል አለ እኛ ልንሰማው የሚገባን ቃል አለ ልንሰማው የሚገባን ያምላካችን ድምጽ አለ በሁኔታዎች ውስጥ ሁሉ ስንገባ አጽንቶ ሊያቆመን የሚችል ሊያሻግረን የሚችል ወደፊት ሊያራምደን የሚችል እግዚአብሔር ወዳየልን ዴስቲኒ ላይ ሊያደርሰን የሚችል ቃል አለ ይወላችሁ በሽታ የሚነግረን የራሱ ድምጽ አለ ወረርሽኝ የሚነግረን የራሱ ድምጽ አለ መከራ የሚነግረን የራሱ ድምጽ አለ ድህነት የሚነግረን የራሱ ድምጽ አለ አሁን እኮ እኛ እንዳገር የምንሰማው ድምጽ ሀያላን ሁሉ አልቻሉትም የሚል የበለጸጉ ሁሉ አልቻሉትም የሰለጠኑ ሁሉ አልቻሉትም በጣም በቴክኖሎጂ የተራቀቁ የሚባሉት ሀገራት ሁሉ አልቻሉትም የሚል ድምጽ እየሰማን ነው እሱን ሰምተን ወየው ጠፋን ማለት እንችላለን በሱ ድምጽ ውስጥ እምነታችንን መፍጠር እንችላለን ደግሞ ዘመናት የማይሽሩት ቴክኖሎጂ የማይሽረው ደግሞ የእግዚአብሔር ቃል በመገረፉ ቁስል ተፈውሳቸዋል የሚል ደግሞ ቃል አለ አያችሁ አሁን እምነታችንን ልናደርግ የሚገባን ይሁላችሁ እምነት ሲጀምር የሚታየው ነገር ላይ አይደለም የሚመሰረተው ዙሪያችን ላይ አይደለም የሚመሰረተው እምነት የማናየው ነገር የምናይበት አቅም ነው የማይታየው ነገር ከዙሪያችን የዘለለውን ካለንበት ነባራዊ ሁኔታ ያለፈውን ነገር የማየት አቅም ማለት ነው እምነት ስለዚህ አሁን በዙሪያችን ሞት ነው የሚታየው አሁን በዙሪያችን ሞት ነው የሚሰማው ችግር ነው የሚሰማው ምናልባት ዶክተር እንዳለው ተያይዞ የሚመጣ የኢኮኖሚ መቃወስ ብዙ ነገር ይሆናል ያያየንና እየሰማን ያለ ነው መጽሐፍ ቅዱስ እንደዛ አይልም መጽሐፍ ቅዱስ እንደዛ አይልም እስራኤልን የሚጠብቅ ይላል አይተኛም አያንቀላፋ እኔና አንቺን የሚጠብቅ እኔና አንተን የሚጠብቅ የእግዚአብሔር ህዝብ ወይ አንተን የሚጠብቅ እግዚአብሔር ለሰከንድ የሚተኛ አይደለም ለሰከንድ የሚያንቀላፋ አምላክ አይደለም የቱን የምታምኑት ቅዱሳን የቱን የምታምኑት የሚገለው የተባለውን ወረርሽኝን የምታምኑት የሚያድን የሚለው የሚባለውን እግዚአብሔርን የምታምኑት ፈውስ በእጁ ላይ ያለው በክርስቶስ ኢየሱስ ከዛሬ 2000 ዓመት በፊት ስለ ኮቪድ 19 ብቻ አይደለም ስለ ኮሮና ቫይረስ ብቻ አይደለም ስለ የትኛውም ህመም ስለ የትኛውም ቫይረስ ስለ የትኛውም ወረርሽኝ ተሰርቶ ያለቀውን የክርስቶስን የመገረፍ ቁስል ፈውስን የምታምኑት ወይስ ወረርሽኙን የምታምኑት የኪዳን ቃል ያለው ህዝብ በሁኔታዎች መካከል ሲያልፍ አይረበሽም በሁኔታዎች መካከል ሲያልፍ አይንቀጠቀጥም ለምን ካላችሁ የጸና የትንቢት ቃል አለው ተፈውሳል የሚል ድናሃል የሚል አልፋሃል የሚል አምልጣሃል የሚል ሞት በእናንተ ቤት አይገባ የእግዚአብሔርን ቃል መኑት የእግዚአብሔርን ቃል ተደገፉበት የእግዚአብሔርን ቃል የኔ ነው ብላችሁ ሰዱት ስለማያድን አይደለም ደግሜ ነግራችኋለሁ እግዚአብሔር አቅም ስለሌለው አይደለም የኛ የእምነት መውረድ ነው ትዝላችኋል እስራኤላውያን እግዚአብሔር በሙሴ በኩል ከግብጽ ምድር ከ400 ዓመት ባርነት ነጻ ወጣቸው እና ነጻ ሲያወጣቸው 600 ለሚያሉ ከዛም ለሚያልፉ 600 ሺህ ለሚያሉና ከዛም ለሚያልፉ ህዝቦች እግዚአብሔር የተናገራቸው ቃል አንድ ቃል ለአባቶቻችሁ የማልኩላችሁን ምድር ትወርሳላችሁ የሚል ቃል ለሁሉም ነው የተናገረው
መርጦ ለተወሰኑ ሰዎች አይደለም በሙሴ በኩል ለሁሉም ተናገረ ሁሉም ይሄን ቃል ተቀብሎ መንገድ ጀመሩ ዘውልቁ 13 ላይ ሲደርሱ 12 ሰው ለዩልኝና ይሰልሉ ተብሎ ተላከ ታሪኩን ታቁታላችሁ ሄደው ሰልለው ሲመለሱ ሁለቱ ሰዎች የቆሙበት መሰረትና 10 ሰዎች የቆሙበት መሰረት የተለያየ ነው ሁለቱ ሰዎች የሰሙት የእግዚአብሔርን ቃል ሙጥኝ ብለው ይዘዋል ባዩት ሁኔታ ውስጥ በገቡበት ሁኔታ ውስጥ እዛ ከነአን ሄደው ሲሰልሉ ባጋጠማቸው ነገር ውስጥ የሰሙትን የእግዚአብሔርን ቃል አልጣሩ እምነታቸው የሆነው በሰሙት በእግዚአብሔር ቃል ነው አዎ ጃይንቶች አሉ አዎ ኔፍሊማውያን አሉ አዎ እንዳናሶርስ ሊያደርጉ ሊገዳደሩ የሚችሉ ሃያላን አሉ ነገር ግን ተወርሳላችሁ ብሎ የተናገረን የእግዚአብሔር ቃል ከነሱ ኃይል በላይ ነው አሁን ይወላችሁ በገጠመን ሁኔታ ውስጥ የተናገረን እግዚአብሔር ጠባቂያችሁ ነኝ አለ እግዚአብሔር እረኛችሁ ነኝ አለ እግዚአብሔር መከታችሁ ነኝ አለ እግዚአብሔር መሸሸጊያችሁ ነኝ አለ እግዚአብሔር ዛሬም ያው ቀደም ዶክተር ተናግሯል አሁን ሰማይ ቤት ያጀንዳ ለውጥ የለም አሁን ሰማይ ቤት የፕሮግራም ለውጥ የለም ይሄ ወረርሽኝ ስለተፈጠረ እግዚአብሔር አጀንዳውን አልቀየረም እግዚአብሔር አካሄዱን አልቀየረም እግዚአብሔር ሐሳቡን አልቀየረም ትላንት ለህዝቡ መከታ እንደነበረ ዛሬም ለህዝቡ መከታ ነው ትላንት ለህዝቡ መዳኒት እንደነበረ ዛሬም ለህዝቡ መዳኒት ነው ትላንት ለህዝቡ መከታ ጋሻ እንደነበረ እኔ ላንተ ጋሻ ነኝ እንዳለ ዛሬም እግዚአብሔር ለሚሰማው ለሚታመንበት ለዛ ሰው እግዚአብሔር ዛሬም ጋሻ ዛሬም ጋሻ መመከቻ ክብር ለጌታ ይሁን በዚህ ቃል መንፈሳችሁን ላነቃ ፈልጋለሁ ከተያዛችሁበት የፍራት መንፈስ እንድትወጡ ፈልጋለሁ በዚህ ቃል ውስጥ እንድትነሳሱ ፈልጋለሁ እግዚአብሔር ዛሬም ላንተ ያለው ፕሮግራም አልተቀየረም እግዚአብሔር ዛሬም ላንቺ ያለው ፕሮግራም አልተቀየረም እግዚአብሔር ዛሬም ባንተ ላይ ያለውን ጥበቃ አላነሳም ኮሮና የእግዚአብሔርን አጀንዳ አልቀየረው ኮሮና የእግዚአብሔርን ፕሮግራም አልቀየረው ኢየሱስ እንደዚህ ነው ያለው ሰላሜን እሰጣችኋለሁ አይደል ያለው ዛሬ የተቀየረ ሰላም ይለው ፍራት በእናንተ ላይ ስልጣን የለውም ውድቀት በእናንተ ላይ ስልጣን የለውም ኪሳራ በእናንተ ላይ ስልጣን የለውም አትፍሩ አትፍሩ እምነታችሁን አንሱ የእግዚአብሔርን ቃል አንሱ ቀድመም ተናግረናል እደግማለሁ አጽንኦት መስጠት ስለምፈልግ ነው የምደግመው የእምነታችን መመስረቻው ይሄ የሚሰራ እምነት በእኛ ውስጥ እንዲጸነስ የሚያስፈልገው እምነት የሚመጣው ከምንሰማው ነገር ነው መጽሐፍ ቅዱስን ከሰማችሁ ስለ በሽታ የሚኖራችሁ እምነት እንደምትፈወሱ መጽሐፍ ቅዱስን ከሰማችሁ ስለ ድህነት የሚኖራችሁ እምነት በክርስቶስ ባለጠግነት በክርስቶስ ድህነት እናንተ ባለጠጋ እንደተደረጋችሁ መጽሐፍ ቅዱስን የምንሰማ ከሆነ ማለት የእግዚአብሔርን ቃል የምትሰሙ ከሆነ በእናንተ ላይ የመጣው እያንዳንዱ ፈተና እያንዳንዱ ወጀብ እያንዳንዱ መከራ እንደምትሻገሩት ነው የሚነግረው አሰማማችን ነው የእግዚአብሔርን ቃል እንድትሰሙ ዛሬ እንዳገልጋይ ላነቃችሁ ፈልጋለሁ ይሄን ቪዲዮ የትም ቦታ ሆናችሁ የምትመለከቱ የእግዚአብሔር ሰዎች የእግዚአብሔር ልጆች የናንተና የኛ እምነት የተመሰረተው ሕያው በሆነው ለዘላለም ጸንቶ በሚኖረው በሚሰራው በእግዚአብሔር ቃል ላይ ነው አምላካችን እግዚአብሔር ፈዋሽ አምላክ ነው አምላካችን እግዚአብሔር አዳኝ አምላክ ነው ኢየሱስ ያድናል ስንል ለማያምኑ ሰዎች ብቻ አይደለም ዛሬ እኛ ከተከበብንበት ከበባ ኢየሱስ ያድናል ኢየሱስ ያስመልጣል ኢየሱስ ያድናል ይሄ ቃል ዛሬ ለእናንተ ነው ቅዱሳን አሜን ሃሌሉያ እውነት ነው ፓስተር ቀድም እየተናገርክ እንደነበረው የእግዚአብሔር ሐሳብ የእግዚአብሔር ዓላማ በየትኛው በሚመጡ ጣልቃ ገብ ነገሮች አይቀየርም የጸና ነው በሰማይ እንደጸናች እንደዚሁም ደግሞ በምድር ናት ሰው ከእግዚአብሔር ሐሳብ ሊወጣ ይችላል እንጂ እግዚአብሔር ከባድ ኢቨንት መጥቷል ብሎ በግለሰብም በቤተሰብም በኮሚኒቲም በቸርችም በሀገርም በዓለምም ላይ ለርሱ ለሆኑት ሰዎች የሚገባውን የኪዳንን ቃል አያጥፍም በእግዚአብሔር ዘንድ መላወጥ የለም በርሱ ዘንድ እንደ ጥላ የሆነ መቀየር መላወጥ የለም ስለሚል እግዚአብሔር ቃል እርሱ ለዘላለም ያው ነው ይሄንን ስል ይቀድምም እየተናገር እንደነበረው ሐሳባችንን የእግዚአብሔር ሐሳብ ላይ የእግዚአብሔር የልብ ትርታ ላይ ማሳረፍ መቻል አለብን እግዚአብሔር አሁን ስለ እኔ የሚያስበውን እርሱን ነው ማሰብ ያለብኝ አሁን ሰው ስለ ሰርቫይቫል ነው የሚያስበው ለመትረፍ ነው አይደል የሚያስበው ኖ የዛሬ 2 ወር ስለ መትረፍ ነበር እንዴ የምናስበው
የዛሬ 3 ወር ስለመትረፍ ነበር ምናስበው እቺን በልተን እንደ ይብቃን ምናምን ነበር ምንለው ኖ የዛሬ 3 ወር ቀጥሎ ልናገኘው እግዚአብሔር ይሄ ይሆናል ያለንን መልካሚቱን ሐሳቡን እግዚአብሔር መልካም ይሆናል ብሎ የነገረንን እርሱን አጥተን ለማድረግ ለመያዝ ነበር ምንኖረው all of a sudden ግን ድንገት በመሃል የሆነ ነገር ጣልቃ ሲገባ በቃ ከበላን ይበቃናል እጅን ብቻ በልቼ ልኑር ያዕቆብ እንዳለው ማለት ነው ኖ እግዚአብሔር ህዝብ ሊያረጋው ያዕቆብን አስበው ስለነበረ ያን አላማውን አልቀየረውም ነበር the same thing አሁንም ይህ ቃል ይሰራ የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 2:14 ላይ ነገር ግን በክርስቶስ ሁልጊዜ ሃሌሉያ ነገር ግን በክርስቶስ ሁልጊዜ በድል አድራጊነት ያዞረ ለሚመራን የኡቀቱን ማዓዛ በእኛ ማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን ይላል። ይሄንን ሲናገርኮ ቀይ ምንጣፍ ተነጥፎለት አበባ እየበተኑለት መጥቷል ነበርም የተናገረው። በግንብ ላይኮ በባስኬት አንጠልጥለው አውርደውት ነበር። በድንጋይ ወግረውት ሞቷል ብለው ሲተውት አርልብሱን አራክፎ በብዙ መከራና ምናውን የእግዚአብሔርን መንግስት ልንወርስ ይገባናል ብሎ በነዚህ ሁሉ አስቸጋሪ ጎዳናዎች አልፎ ነውኮ እየተናገረ የነበረው። ይሄንንም ሲናገር ሁልጊዜ ሃሌሉያ በክርስቶስ ሁልጊዜ በድል አድራጊነት ያዞረ ለሚመራን እንግሊዘኛው ሲና ትራምፓል ፕሮሴሽን ይላል ለሰርቫይቫል በድል አድራጊነት መዞርና እንደ አይጥ ለሰርቫይቫል መኖር ይላል አይጦች ቤት ሰርተው ኑሯቸውን ምናምን መስርተው ዲስፕሌይ አርገው ኖሮ ያቆም አይደል ሁልጊዜ ሮዳንት ናቸው መሬት ስር ነው የሚኖሩት እንዳይታዩ ነው የሚኖሩት የእግዚአብሔር ቃል ኪዳን ህዝብም የሆነ አደጋ ሲመጣበት ለሰርቫይቫል መሬት ቆፍሮ አይደለም የሚኖረው ትራምፓል ፕሮሴሽን የሚባል አለ በድል መንሳቱ ለሚያዞረን በደረስንበትም ሁሉ የኡቀቱን ማዓዛ በእኛ ማካኝነት የሚገልጥ ይላል የኡቀት ማዓዛ አለኝ አለ የእግዚአብሔር መንፈስ ማዓዛ አለ በእግዚአብሔር ቃል ውስጥ በእኛ ውስጥ ካለው የክርስቶስ ኢየሱስ ህይወት የሚመነጭ ማዓዛ አለ ሌላው ሁሉ እንደዚህ ነው የሚሆነው እንደዛ ነው የሚሆነው ብሎ ጥፋት ሲያወራ እኛ ጋር ግን የሚነገር የሰማይ ቃል አለ ይህ ማዓዛ አለው ይህ ሽታ አለው በሳይንሱ ምን አለ መሰላችሁ ሰዎች በተፈጥሮ ያልበናል አይደለ ስንሮጥ ያልበናል ወይ ኤክሰርሳይዝ እናረግ ያልበናልና ለስንፈራም ደግሞ ያልበናል እንደዚህ ገጥማችሁ ከሆነ ማለት ነው የፍርሃት ላብና የኤክሰርሳይዝ ላብ ውስጥ ግን አንድ የተለየ ንጥረ ነገር አለው ሳይንቲስቶች የዛሬ 50 60 አመት እነዚህ ሮዳንቶች ውስጥ እና አይጦች ውስጥ ምናምን ሞክረው እስከ ማማልስ ድረስ እኛንም ሰዎችንም የሚመለክ ይሄን ንጥረ ነገር ፌሮሞንስ የሚባል ንጥረ ነገር አለ ኤክሰርሳይዝ ስናደርግ ያንን ሽታ እናሸተው ስንፈራ ግን ሲያልበን የፍርሃት ላብ ውስጥ የሚሸት ፌርሞን የሚባል ሽታ አለ እንስሶች ይሄንን ሽታ ለምን ይጠቀሙታል አንድ አይጥ ስትፈራ ያ ሽታ ሌሎቹን አለርት ለማድረግ ፍርሃት ኮንታጂየስ ነው ወዳጆች በእውነት ፍርሃት ኮንታጂየስ ልክ ይሄን ፍርሃት በጩኸቷ በንግግሯ ለሌሎች አይጦች ሳትናገር ባመነጨችው ሽታ ማካኝነት ሌሎቹም ወዲያው ፓኒክ ስቴት ውስጥ ይገባሉ ራሳቸውን ፕሮቴክት ወደ ማድረግ ስቴት ውስጥ ይገባ ሰውም ውስጥ ፌርሞን ይሄኛው ራሱ ንጥረ ነገር እንዳለ ሳይንቲስቶች ነግረውናል አለ ይሄ ጠረን የሚባል አለ ፍርሃት ፊዚዮሎጂ በዚህ በስጋ ጠረን የሚለቃለ እምነትም የእግዚአብሔር ህይወትም ጠረን አለው ሽታ አለው ይሄንን ሽታ ነው እየነገረናለው የኡቀቱንም ማዓዛ በእኛ ይገልጣል እግዚአብሔር የዓለምን ኡቀት ልንገልጥ እንችላለን እዚህ ላይ ቆጭ ብለን የዓለምን አስጀጋሪ ወሬዎች እንዴ ነው እንደዛ ነው ይሄን ያህል ገባ ቁጥሩ እንደዚህ ሆነ የሚሉትን ይሄንን ሽታ ማስተጋባት ማሸተት እንችላለን ሰማ ያለውን ውብ የሆነውን ያዳነንን ዓለም ሁሉ የሚፈልገውን ዓለም ሁሉ የሚጠማውን የዚህ ዓለም ሀብት የዚህ ዓለም ዕውቀት የዚህ ዓለም ሰው የዚህ ዓለም ምናምን ሁሉ ተደራርቦ አንድም ለሰከንድም ሊያመጣ የማይችለውን ጠረን ኢየሱስን በማመናችን አግኝተናል ይህንን ጠረን እንድናስተጋባ ያስፈልጋል ወዳጆቼ በዚህ ሲዝን ይሄ ሲዝን ያልፋል እርግጠኛ ነን ያልፋል ማልፉ ሲዝኖች የሉም ያልፋሉ ኢየሱስ ደግሞ ሊመጣ በደጅ ነው ያለው ይሄ ሲዝን ያልፍና ሌላ ደግሞ ሲዝን ይመጣል በዚህ ሲዝን ውስጥ ግን ዓለም ያተኮረበት ነገር ላይ ብቻ አተኩራችሁ እግዚአብሔር ስለእናንተ ከመናገረው አሁን መንፈስ ስለእናንተ ከመናገረው ነገር ጋር እንዳትተላለፉ መንፈስ የሚናገረው ነገር አለ ያንን መንፈስ ደግሞ የሰማችሁትን መንፈስ ያዙና ደግሞ ይህንን ማዓዛ ለዓለም ሁሉ ልቀቁ ይህንን መንፈስና ማዓዛ ለዓለም ሁሉ ልቀቁ ሃሌሉያ እንግዲህ ዛሬ ከእግዚአብሔር ቃል እንደሰማነው
እግዚአብሔር ለልጆቹ ያዘጋጀው የኪዳን መርከብ አለ። ያ ቃሉ ነው። በእግዚአብሔር ኪዳን ውስጥ ተሸሽገን ብቻ አይደለም አሸንፈን እናልፋለን። ሰርቫይቭ አርገን አይደለም እናልፈው ያለንን አንጠፍጥፈን ያከማቸነውን ጥለን ምናምን አይደለም እናልፈው። ትራያምፕ አርገን በድል አድራጊነቱ ልንዞረው እንችላለን። ይሄን ሲዝን ዞረነውም ልናልፈው እንችላለን። ይህ እምነት የሚመጣው ዛሬ እግዚአብሔር ቃል እንደነገረን ቃሉን ከመስማት ነው። እምነት ከየትም አይመጣም። እምነት ቀን ሙሉ ቲቪ ከማየት አይመጣም። እምነት ሶሻል ሚዲያ ላይ ከመጠመድ አይመጣም። እምነት በእግዚአብሔር ፊት በመቆየት ቃሉን ሜዲቴት በማድረግ የእግዚአብሔር ቃል እሳት እንደሚበላ የእግዚአብሔርም ቃል ማንነታችንን ኮንሱም እንዲያደርግ እንዲበላ በመፍቀድ ይመጣል። ፍርሃትንም የሚያሸንፈው ይህ የእግዚአብሔር ቃል እንደሆነ ተነጋግረናል። የእግዚአብሔር ቃል በሕይወታችሁ ላይ ዶሚናንት እንዲሆን ጠቅላይ ገዢ እንዲሆን በደም ስሮቻችን ላይ በመንፈሳችን ላይ በነፍሳችን ላይ ሁሉ እንዲሰራ የእግዚአብሔርን ቃል ኳንቲቲም ኳሊቲም አብዞርቭ ማድረግ አለብን። የእግዚአብሔርን ቃል ኮንሱም ማድረግ አለብን። ይህ አይደለም ይሄን ጊዜ ሌሎቹንም ታይሞች ሲዝኖች የማሳለፍ አቅም አለው። ክብር ለጌታ ይሁን። እንግዲህ እንደሰማነው ነው። አሁን አጭር ጸሎት እናደርጋለን። እናምናለን የቃሉ መንፈስ በእያንዳንዳችሁ ልባችሁን ከፍታችሁ በተቀበላችሁ ሰዎች ህይወት ውስጥ ፍርሃትን ከናንተ ላይ ይጠርጋል። ስለዚህ አሁን የመጨረሻውን ጸሎት አብረን እንጸልያለን። በዚህ በምንጸልየው ጸሎት በእምነት አብራችሁን ጸልዩ። እናምናለን እግዚአብሔር የፍርሃትን ቀንበር ከቤታችሁ ላይ፣ የፍርሃትን ቀንበር ከሥራችሁ ላይ፣ የፍርሃትን ቀንበር ከቅዳችሁ ላይ፣ የፍርሃትን ቀንበር ከትዳራችሁ ላይ፣ ከመውጣት ከመግባታችሁ ላይ እግዚአብሔር የፍርሃትን ቀንበር ዛሬ ይሰብረዋል። በመጣው በቃሉ ጉልበት ዛሬ ይሰብረዋል። ስለዚህ ሁላችሁም በእምነት ከኛ ጋር አብራችሁ ትጸልያላችሁ። ሁሉም ሰው እኔ ምለውን ከኔ በኋላ አብሮ እንዲልፈልጋለሁ። እኔ በሉ እስኪ እኔ በሉ ጮክ በሉና ይሄንን ጸሎት አብራችሁን ጸልዩ። እኔ በሉ የእግዚአብሔር ልጅ ነኝ። እኔ በሉ ከእግዚአብሔር ተወልጃለሁ። እግዚአብሔር በሉ አባቴ ነው፣ አባቴ ነው። እግዚአብሔር በሉ ህይወቱን አካፍሎኛል። የእግዚአብሔርን ህይወት ስለተካፈልኩኝ በኔ ዘንድ ፍርሃት የለም። የተካፈልኩት መንፈስ በሉ የኃይል መንፈስ ነው፣ የድፍረት መንፈስ ነው፣ የነጻነት መንፈስ ነው። ፍርሃት በኔ ቤት የለም በሉ፣ ፍርሃት በኔ ህይወት የለም በሉ። እግዚአብሔርን ስለማምን በሉ እሱ የኔ ጠባቂ ነው፣ እሱ የኔ ጋራጅ ነው። በሱ ተጋርጃለሁ በሉ፣ በሱ ተከልያለሁ በሉ። ክፉ ነገር ወደ እኔ አይቀርብም በሉ፣ መቅሰፍት ወደ ቤቴ አይገባም በሉ። እግዚአብሔር መድኃኒቴ ነው በሉ፣ ምንም ነገር አልፈራም በሉ። እግዚአብሔር በሉ መድኃኒቴ ስለሆነ የሚያስፈራውን ነገር ፈጽሞ አልፈራም በሉ። እኔ ተቀበልኩት በሉ የእምነትን መንፈስ ነው፣ የእምነትን መንፈስ ነው። እግዚአብሔርን በሉ አምነዋለሁ። የሚሰራ እምነት አሉ የሚሰራ እምነት በሉ አለኝ በሉ። የኔ እምነት ይሰራል በሉ፣ የኔ እምነት ይሰራል በሉ። ልፈወስ ይሰራል በሉ፣ ልበለጽግ ይሰራል በሉ፣ ልጠነክር ይሰራል በሉ፣ ልነሳ ይሰራል በሉ። የእግዚአብሔር እምነት በኔ ውስጥ አለ በሉ። እግዚአብሔር አባቴ ነው በሉ፣ ከክፉ ሁሉ ያድነኛል። መቅሰፍት ወደ እኔ አይቀርባም፣ መቅሰፍት ወደ እኔ አይመጣም፣ መቅሰፍት ወደ እኔ አይመጣም። እኔ በሉ በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ተሸፍኛለሁ፣ ተሸፍኛለሁ። ምንም አይነት በሽታ በኔ ላይ ስልጣን የለውም። ምክንያቱም በሉ የኢየሱስ የመገረፍ ቁስል ፈውሶኛል። አሁን በዓለም ካለው ጥፋት በእግዚአብሔር ልጅ በኢየሱስ ደም ተከልያለሁ በሉ። በሉ አሁን በዓለም ካለው ጥፋት በኢየሱስ ደም ተከልያለሁ፣ ተከልያለሁ። የኢየሱስ ደም በሉ ከልሎኛል። ቤተሰቤን ከልሏል፣ ስራዬን ከልሏል፣ አገልግሎቴን ከልሏል፣ መውጣቴን ከልሏል፣ መግባቴን ከልሏል፣ ከልሏል በሉ። ባካችሁ ተከልያለሁ በሉ። በእምነት ተከልያለሁ በሉ። ፍርሃትን እቃወማለሁ፣ በኢየሱስ ስም እቃወማለሁ በሉ። በሕይወቴ ላይ አይሰራም፣ በቤቴ ላይ አይሰራም፣ በዘመኔ ላይ አይሰራም። ፍርሃትን አልቀበልም፣ ስጋትን አልቀበልም፣ ጭንቀትን አልቀበልም። እኔ በሉ የእግዚአብሔር ልጅ ነኝ። የእምነት መንፈስ በእኔ ውስጥ አለ። አሁን በሉ በመጣው ቃል የእምነትን መንፈስ በእኔ ላይ አነሳሳለሁ፣ አነሳሳለሁ፣ አነሳሳለሁ። ፍርሃትን አልቀበልም።
እንደተናገራችሁት በኢየሱስ ስም ይሁንባችሁ። በእኛ እንደሚሰራ በተሸፈንበት ሐዋርያዊ ቅባት ውስጥ ሆኜ ጸልያለሁ። የፍርሃት መንፈስ ከእናንተ ላይ ይነሳ በኢየሱስ ክርስቶስ ስም። የፍርሃት መንፈስ ከእናንተ ላይ ይነሳ። የእግዚአብሔርን ፈውስ እንዳትቀበሉ፣ የእግዚአብሔርን አሰራር በሕይወታችሁ እንዳታዩ የሚከላከል የፍርሃት መንፈስ በተሸፈንበት ሐዋርያዊ ቅባት ውስጥ ሆነን እንጸልያለን። የተነሳ ይሁን ከእናንተ ላይ በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። ይነሳ በኢየሱስ ስም። ይነሳ በኢየሱስ ስም። ይነሳ በኢየሱስ ስም። ይነሳ በኢየሱስ ስም። ቤታችሁ በመለኮታዊ ሰላም ይሞላ። ሕይወታችሁ በመለኮታዊ ሰላም ይሞላ። እቅዳችሁ በኢየሱስ ስም ይከናወን። አንዳች የእምነት መንፈስ ያገኛችሁ። ሕይወታችሁ ይበርታ። እምነታችሁ ይጨምር። በኢየሱስ ክርስቶስ ደም ተሸፈኑ። አባቶ እና መሰግነሃለን ስለነበረን ጊዜ። ክብር ላንተ ይሁን በኢየሱስ ስም።